ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት የግሬድ 9 ዩኒት 7 ሂት ኤንድ ቴምፕሬቸር ላይ ቀጣዩን ክፍል ስለ ቼንጅ ኦፍ ስቴት እንወያያለን። ከዚህ በፊት በነበረው ቪዲዮ ላይ ስለ ቼንጅ ኦፍ ቴምፕሬቸር ለማውራት ሞክረናል። ሶ ቼንጅ ኦፍ ቴምፕሬቸር ላይ ያየናቸው ነገሮች ላይክ ስፔሲፊክ ሂት ካፓሲቲ እንዴት እንደሆነ እንዲሁም ኳንቲቲ ኦፍ ሂትን እንዴት ካልኩሌት እንደምናደርግ ተወያይተናል። ሶ ዛሬ ቀጣዩን ፓርት ማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁ። ሶ ቼንጅ ኦፍ ስቴት ስንል ላይክ አንደኛው የኢፌክት ኦፍ ሂቲንግ አንደኛው የመጨረሻው ኢፌክት ቼንጅ ኦፍ ስቴት ነው። የመጀመሪያው ኤክስፓንሽንን አይተናል። ደን ራይዚንግ ቴምፕሬቸር አየን። ደን ቼንጅ ኦፍ ስቴት። ሶ ኦብጀክቶች ላይ ሂት ስንጨምር አንደኛው ልናየው የምንችለው ሲግኒፊካንት የሆነ ኢፌክት ስቴት መቀየርን ነው። ሶ ዌን ዩ ሴ ስቴት ወይም ፌዝ ምን ማለት ነው? When you say state, or in other words, we call it phase. Phase or state, it is known as a distinct form of a substance. A distinct form of a substance under different conditions. Like, substance በተለያየ condition ላይ, which means under different pressure and temperature ማለታችን ነው። ኮንዲሽኖች እነዚህ ናቸው። የአንድን ኦብጀክት ስቴት አፌክት የሚያደርጉት ፕሬሸር እና ቴምፕሬቸር ናቸው። በተለያየ ቴምፕሬቸር ላይ እና በተለያየ ፕሬሸር ላይ አንድ ኦብጀክት የሚይዘው ዲስቲንክት የሆነ ፎርሙ መገኛው ያ ፎርሙ የኦብጀክቱ ስቴት ወይም ፌዝ ተብሎ ይጠራል። usually we have three common states like solid, liquid and gaseous state. በተለያየ ለምሳሌ ዋተርን ብትወስዱት በተለያየ ቴምፕሬቸር እና ፕሬሸር ላይ it can be solid, it can be liquid, it can be gaseous state as well። ስለዚህ እነዚህ የኦብጀክቱ መገኛዎች ስቴት ብለን እንጠራቸዋለን። ቼንጅ ኦፍ ስቴት ከማውራታችን በፊት let's talk about the heating and the cooling curve. I'm gonna make it like easier by putting the two curves side by side, okay? ጎን ለጎን በማስቀመጥ እስቲ ኤክስፕሌን ለማድረግ ልሞክር። Both heating curve and cooling curve they refers a temperature versus time graph ነው የሚገልጹት። ሁለቱም temperature versus time and represent የሚያደርጉልን here is it. Let's say this one is a heating curve. The first one is like heating curve ይሄኛው ነው ብለን እንውሰድ። heating curve and the other one is this one is a cooling curve ብለን እናስብ። cooling curve both refers a temperature against time graph ነው የሚያሳየው። what like heating curve and cooling curve ምንድነው የሚገልጹላችሁ? how the substance change state and change temperature ነው የሚለውን የሚገልጹልን። አንድ ኦብጀክት ቴምፕሬቸሩና ስቴቱ እንዴት ነው የሚቀየረው የሚለውን ነው የሚያሳየው። heating curve ላይ ስንመጣ it refers the change of state and temperature when we add heat energy to the body ወይም ኦብጀክቱ ሂት አብዞርብ ሲያደርግ ስቴቱና ቴምፕሬቸሩ እንዴት ይቀየራል ነው። ሂቲንግ ስንል አዲንግ ሂት ኢነርጂ ነው የሚገልጽልን። አዲንግ ሂት ኢነርጂ ሂት ኢነርጂ አብዞርብ ወይም አድ ሲደረግ ኦብጀክቱ ላይ ስቴቱና ቴምፕሬቸሩ እንዴት ይቀየራል የሚለውን ግራፍ የሚያሳየን ሂቲንግ ከርቭ እንለዋለን። ኩሊንግ ከርቭ የምንለው ደግሞ it is a temperature versus time graph. It represents how the state and the temperature of the body change when we remove heat energy from the body. When we remove heat, cooling ማለት heating remove ነው። ስለዚህ heat remove ሲደረግ ኦብጀክቱ ላይ እንዴት ስቴቱና ቴምፕሬቸሩ እንዴት ይቀየራል የሚለው የሚያሳየን cooling curve ብለን እንጠራዋለን። that's cooling curve. I hope the meaning ገብቷችኋል ብዬ አስባለሁ። Now let's see the graph, how to plot the graph የሚለውን እኔ when it comes to a temperature versus time graph for heating curve, like heating curve ላይ ስንመጣ አሁን ሶሊድ አንድ ኦብጀክት በሶሊድ በሊኩዊድ እና በጋዝ ሲቀመጥ ሶሊድ ስቴት ላይ ያሉ ፓርቲክሎች ትንሽ ቫይብሬሽን አላቸው። ሊኩዊድ ላይ ፈጠን ይላሉ፣ ጋዝ ላይ በጣም ፈጣን ናቸው። ስለዚህ ካይኔቲክ ኤነርጂያቸውን ስናነጻጽር የጋዝ ፓርቲክሎች ሃይ ካይኔቲክ ኤነርጂ አላቸው which means hotter ነው ጋዚየስ ስቴታቸው። then ቀጥሎ ሊኩዊድ ስቴት then slow heat የሚኖረው ወይም slow temperature የሚኖረው ሶሊድ ስቴት ነው። ሂቲንግ ከርቭን ስንነሳ ስለ ሂቲንግ ከርቭ ስንነሳ ከሶሊድ ነው የምንጀምረው። let's say we have solid at this point ሶሊድ አለን እንበል። ይሄን ሶሊድ ሂት አድ ስናደርግበት ቴምፕሬቸሩ ግራጁዋል እያደገ ይመጣል። the temperature of the solid will increase within time. ሂት ምንጨምረው ሂት ኢነርጂ በዚህ ሞመንት ላይ ምንድነው ስራው? it used to increase the kinetic energy of the particle. ፓርቲክሎቹን በጣም ቫይብሬት እንዲያደርጉ ያደርጋቸዋል። ካይኔቲክ ኤነርጂያቸው ይጨምራል። ካይኔቲክ ኤነርጂያቸው ጨመረ ማለት ቴምፕሬቸሩ እየጨመረ ይመጣል። ምክንያቱም
ቴምፕሬቸር ሜዠርስ አቨሬጅ ሞለኪላር ካይኔቲክ ኢነርጂ። ስለዚህ ቴምፕሬቸሩ እያደገ ይመጣል ማለት ነው። ሶ ይሄ የሚሆነው ግን እስከምን ድረስ ነው? አንቲል ኢት ሪች ቱ ኢትስ ሜልቲንግ ፖይንት፣ ሜልቲንግ ፖይንታቸው ላይ እስኪደርሱ ድረስ ነው። ልክ ሜልቲንግ ፖይንት ላይ ሲደርስ the temperature of the body will remains constant። ቴምፕሬቸሩ ለሆነ ሞመንት ስቴይስ ኮንስታንት ይሆናል ማለት ነው፣ አይቀየርም። it remains constant like this then በዚህ ሞመንት ላይ የምንሰጠው ሂት ኢነርጂ ስራው ምንድነው ታዲያ? ሊኩዊዱን ሶሊዱን ወደ ምን መቀየር ነው? ወደ ሊኩዊድ which means the energy we add here it used to break the bond። ሶሊድ ውስጥ ያለውን ስትሮንግ ቦንድ መስበር ነው ስራው እንጂ ቴምፕሬቸሩን አይጨምርም ማለት ነው። አስተውሉ። ይሄን የሚመስለው የመጀመሪያው ላይ እንዳልኳችሁ ከዚህ እስከዚህ በቀይ ፕሎት ያደረኩት ምን ነው የሚያሳየን? የምንጨምረው ሂት ኢነርጂ የኦብጀክቱን ቴምፕሬቸር እንደሚጨምር ነው ግራጁዋሊ የሚያሳየን። then ይሄ የሚቀጥለው እስከ ሜልቲንግ ፖይንት እስኪደርስ ነው። ልክ ሜልቲንግ ፖይንት ላይ ሲደርስ the only thing will happen here change of state ነው። ራይዚንግ ቴምፕሬቸር አይካሄድም። ቼንጅ ኦፍ ስቴት ሲካሄድ ኮንስታንት ቴምፕሬቸር ይኖረዋል ማለት ነው። ስቴት በሚቀየርበት ጊዜ ቴምፕሬቸሩ አይጨምርም። ስለዚህ የምንጨምረው ሂት ኢነርጂ ቴምፕሬቸር ሳይሆን የሚጨምረው በዚህ ሞመንት ምን ነው የሚቀይረው? ስቴትን። then ይሄ ባንድ አይካሄድም። it takes time። የተወሰነ ሞመንት ወሰደ ከዚህ እስከዚህ ያለውን ሙሉ ለሙሉ እዚህ ጋር ሲደርስ ሊኩዊድ ስቴት ሆነ። ፈርዘር ሊኩዊዱ ላይ ሂት ሲጨምሩ ቴምፕሬቸሩ ምን እያለ ይመጣል? ግራጁዋሊ እያደገ ይመጣል። የሊኩዊዱ ቴምፕሬቸር ይጨምራል until it reach to what? its boiling point። ቦይሊንግ ፖይንቱ ላይ እስኪደርስ ድረስ የሊኩዊዱን ቴምፕሬቸር እየጨመረ ይመጣል፣ እዚህ ጋር የምንሰጠው ሂት ኢነርጂ። ልክ ቦይሊንግ ፖይንቱ ላይ ሲደርስ ደግሞ ቴምፕሬቸሩ ኮንስታንት ይሆናል፣ አይጨምርም ፈርዘር። ስለዚህ ኮንስታንት ቴምፕሬቸር ይሆናል። በዚች ሞመንት ላይ የምንጨምረው ሂት ኢነርጂ ምንድነው ስራው? ሊኩዊዱ ላይ ያለውን ቦንድ ማጥፋት ነው፣ ወደ ጋዥ ስቴት እንዲቀየሩ ዲስትሮይ ማድረግ ነው ስራው ማለት ነው። ከሊኩዊድ ወደ ጋዝነት ይቀየራል በዚህ ሞመንት። ፈርዘር ልክ ሙሉ ለሙሉ ወደ ጋዝ ከተቀየረ በኋላ ፈርዘር ሂት ብትሰጡት የጋዙ ቴምፕሬቸር ግራጁዋሊ እየጨመረ ይመጣል፣ እየጨመረ ይሄዳል ማለት ነው። ያው ይሄ አይዲያሊ እስከ ፕላዝማ ስቴት የምንለው ድረስ መድረስ ይችላል። ኢን ሚሊየንስ ቴምፕሬቸር ስንደርስ ማለት ነው፣ ኢን ሚሊየንስ ሴልሺየስ ሲደርስ ይሄ ምን ብለን እንጠራዋለን? ሂቲንግ ከርቭ እንለዋለን። የሚያሳየን ሂት ኢነርጂ ስንጨምር ቴምፕሬቸር እና ስቴት እንዴት እንደሚቀይር የኦብጀክቱን ያሳየናል። አስተውሉ። የመጀመሪያው ከዚህ እስከዚህ ያለው ስቴት ምንድነው? ሶሊድ ስቴት ነው። በዚህ ስቴት ላይ የምንጨምረው ሂት ኢነርጂ የሶሊዱን ቴምፕሬቸር ራይዝ እንዲያደርግ ያደርገዋል until it reaches to the melting point። ልክ ሜልቲንግ ፖይንቱ ላይ ሲደርስ ከዚህ እስከዚህ ባለው ሞመንት ቼንጅ ኦፍ ስቴት ይካሄዳል። the process is known as melting የምንለው ነው። there is melting process will takes place over here። በመቀጠል ከዚህ እስከዚህ ያለው ደግሞ ላይክ ሊኩዊድ ስቴት ነው የሚያሳየን። ሊኩዊድ ስቴት ላይ ቴምፕሬቸር ሲጨምር እንዴት እንደሆነ ያሳየናል። then ከሊኩዊድ እስከ ከዚህ ቀጥሎ እስከ ቦይሊንግ ፖይንት ላይ ሲደርስ ቴምፕሬቸሩ ኮንስታንት የሆነና የምንሰጠው ሂት ኢነርጂ ቼንጅ ኦፍ ስቴት ይፈጥራል ከሊኩዊድ ወደ ጋዝ which is known as boiling ምንለው። boiling will takes place over here. then the other one is then after it will change into gaseous state። ይሄ ይመስላል። ይሄ ምን ይባላል? ሂቲንግ ከርቭ እንለዋለን። now let's see for cooling curve። cooling curve ስናወራ ደግሞ now we gonna start with high temperature ካለው ስቴት ነው which is gaseous state እንነሳለን። gaseous state ላይ imagine it has this much temperature ነበረው ብለን ነበር initially. then now we are removing heat energy። adding heat energy ሳይሆን removing ነው። cooling ማለት removing ስለሆነ ስለዚህ ከጋዙ ላይ ሂት ኢነርጂ ስንወስድ ግራጁዋሊ ካይኔቲክ ኢነርጂ ጋዙ ሉስ እያደረገ ስለሚመጣ ቴምፕሬቸሩ የጋዙ እየቀነሰ ይመጣል። but this will occurs until it reaches to what? its condensation point or its boiling point። boiling point እና condensation point አንድ ነው፣ ተመሳሳይ ነው። condensation point ላይ ልክ ሲደርስ ምን ያደርጋል? ቴምፕሬቸሩ መቀየሩን ያቆምና the temperature of the body will remains constant። ቴምፕሬቸሩ ኮንስታንት ይሆናል ማለት ነው። እዚህ ጋር ሂት ኢነርጂ ማስወጣታችን ጥቅሙ ምንድነው? ጋዥስ ስቴት ተራርቀው የነበሩ ጋዥስ ስቴቶቹ በበቂ ሁኔታ ይጠጋጉና we just facilitate to make ቦንድ እንዲፈጥር ነው አጀስት የምናደርገው በዚህ ሞመንት ላይ። ስለዚህ ሊኩዊዲፋይ ማድረግ ይጀምራሉ ማለት ነው። ወደ ሊኩዊድነት እየተቀየረ ይመጣል። አስተውሉ። then በመቀጠል ሙሉ ለሙሉ ሊኩዊድ ከሆነ በኋላ ፈርዘር ሂት ብንወስድበት ቴምፕሬቸሩ ግራጁዋሊ ምን እያለ ይመጣል? እየቀነሰ ይመጣል። የዚህ ስቴት ቴምፕሬቸር ይቀንሳል፣ የሊኩዊዱ ቴምፕሬቸር ይቀንሳል። then ይሄ የሚቀጥለው እስኪ ድረስ ነው until it reaches to freezing point ወይም
ሜልቲንግ ፖይንት እስኪደርስ ማለት ነው። ሜልቲንግ ፖይንት እና ፍሪዚንግ ፖይንት አንድ አይነት ናቸው። ላይክ ውሃ ለምሳሌ ፍሪዝ የሚያደርገው 0 ዲግሪ ሴልሺየስ በታች ሲወርድ ነው። 0 ዲግሪ ሴልሺየስ ላይ ደግሞ ሶሊዲፋይ ይሆናል እንላለን። ዊች ሚንስ ሂት ስንሰጠው ሜልት ያደርጋል፣ ሂት ስንወስድበት ሶሊዲፋይ ያደርጋል ማለት ነው አዲስ ቴምፕሬቸር። ስለዚህ ፍሪዚንግ ፖይንት እና ሜልቲንግ ፖይንት አይደንቲካል ናቸው። ሶ ልክ ግራጁዋሊ ቀንሶ ፍሪዚንግ ፖይንቱ ላይ ደረሰ። ልክ ፍሪዚንግ ፖይንቱ ላይ ሲደርስ ቴምፕሬቸሩ ኮንስታንት ይሆናል። ሶ the temperature of the body will remains constant, but at this moment there is change of state። ስለዚህ የሊኩዊዱ ቴምፕሬቸር እየቀነሰ ሲመጣ ፓርቲክሉ ፈርዘር እየተጠጋጋ ይመጣል። ስለዚህ ልክ ፍሪዚንግ ፖይንት ላይ ሲደርስ we don't change the temperature። ቴምፕሬቸሩ አይቀየርም፣ ኮንስታንት ይሆናል። ምንድነው የሚፈጠረው? ሞር ኦፍ ሂት ኢነርጂ መውሰዳችን ምን እንዲፈጠር ያደርገዋል? ስትሮንግ ቦንድ በሊኩዊድ ውስጥ ያለው ቦንድ ስትሮንግ እንዲሆን ሶሊዲፋይ እንዲሆን ያደርገዋል ማለት ነው። ሶ ወደ ሶሊድነት ይቀየራል። ደን ፈርዘር ሶሊድ ከሆነ በኋላ ሂት ኢነርጂ ብትወስዱበት ቴምፕሬቸሩ ግራጁዋሊ ምን እያለ ይመጣል? እየቀነሰ ይመጣል። ይሄ ቀጥሎ ቀንሶ ማለት አይዲያሊ እስከ አብሶሉት ዜሮ ሊሄድ ይችላል ማለት እንችላለን። ሶ this is all about። ስለዚህ እዚህ ጋር ያለው የመጀመሪያው እዚህ ጋር ያለው ስቴት ጋዥየስ ስቴት ነበር። ደን ጋዥየስ ስቴቱ ቀንሶ ቴምፕሬቸሩ ኮንደንሴሽን ፖይንት ላይ ሲደርስ ምን ይፈጠራል? there is condensation። the process is known as condensation ብለን እንጠራዋለን። which is liquid to what? I mean gas to liquid የሚቀየርበት ፕሮሰስ ነው። then ከዚህ ያለው ሞመንት ላይ ያለው ስቴት ምን ይባላል? ሊኩዊድ ስቴት ነው። then እዚህ ጋር ያለው ቼንጅ ምን ብለን እንጠራዋለን? that is known as freezing እንለዋለን። freezing and ከዚህ ያለው ደግሞ ሶሊድ ስቴት እንደሆነ ያሳየናል ማለት ነው። so this is all about cooling curve። ስለዚህ ሂቲንግ ከርቭ እና ኩሊንግ ከርቭ ተቃራኒ ፕሮሰሶች ናቸው። ሂቲንግ ላይ when we add heat energy how the temperature and the state of the body changes የሚለውን ያሳየናል። ኩሊንግ ከርቭ ላይ ስትመጡ ደግሞ when we remove heat energy how the temperature and the state will be changed የሚለውን ያሳየናል። ኦኬ ጉድ። so ይሄን አይተናል። ይሄን ነው ሂቲንግ ከርቭ እና ኩሊንግ ከርቭ የምንለው። so በባለፈው ቪዲዮ ላይ የሰራሁት አንድ ኦብጀክት ቴምፕሬቸር ለመጨመር የሚያስፈልገውን የሂት መጠን ኪው ብለን ገልጸነው ነበር። the amount of heat required to increase the temperature of the body ወይም to change temperature of the body ኪው ብለን ካልኩሌት አድርገነው ነበር። so we have used mc change of t ነው የተጠቀምነው። ስፔሲፊክ ሂት ካፓሲቲ ተጠቅመን ሂት ካፓሲቲ ተጠቅመን ደግሞ ሂት ካፓሲቲ ታይምስ ቼንጅ ኢን ቲ ብለን ካልኩሌት እንደምናደርግ አውርተናል። ይሄ ፎርሙላ የሚሰጠኝ ምንን ካልኩሌት ለማድረግ ነው? the amount of heat required to change what? temperature to change temperature የሚያስፈልገኝን የሂት መጠንን ነው ኪው ብለን ካልኩሌት ሲያደርግ ነው። አስተውሉ። ሶ አሁን ይሄን የምንጠቀመው በየትኛው ሞመንት ነው? እነዚህን ፎርሙላዎች የምንጠቀመው አንደኛው ላይክ እዚህኛው ጋር ቼንጅ ኦፍ ቴምፕሬቸር ያለው እዚህ ሶሊዱ ላይ ራይዝ የሚያደርግበት በቀይ ያስቀመጥኩት ግራፎቹ ላይ ለሂቲንግ ከርቭም ለኩሊንግ ከርቭም እነሱ ላይ የምንጠቀመው ፎርሙላ ይሄ ነው። ራይዚንግ ቴምፕሬቸር ወይም ቼንጅ ኦፍ ቴምፕሬቸር እየተካሄደ ስለሚሆን ሶ ቼንጅ ኦፍ ቴምፕሬቸር አለ እዚህ ጋር፣ እንዲሁም እዚህኛውም ጋር ቼንጅ ኦፍ ቴምፕሬቸር አለ፣ እዚህኛውም ጋር ቼንጅ ኦፍ ቴምፕሬቸር አለ፣ እዚህኛውም ላይ ኩሊንግ ከርቭም ላይ ቼንጅ ኦፍ ቴምፕሬቸር አለ። ስለዚህ በቀይ ግራፎቹ ላይ ሂቲንግ ከርቭም ላይ ኩሊንግ ከርቭም ላይ በቀይ ሪፕሬዘንት ያደረኩት ሞመንት ላይ ቼንጅ ኦፍ ቴምፕሬቸር አለ። ሶ እነሱ ላይ የተጠቀምኩትን የኤነርጂ መጠን በዚህ ካልኩሌት ማድረግ እችላለሁ ማለት ነው። ኢዝሊ በምን ያህል ኤነርጂ ያስፈልጋል ለመጨመር ሂቱን ወይም ቴምፕሬቸሩን ለመጨመር ወይም ቴምፕሬቸሩን ለመቀነስ። ሶ ሂቲንግ ከርቭ ላይ ፖዚቲቭ ነው የሚሆነው ቢካዝ ቼንጅ ኦፍ ቴምፕሬቸር ፖዚቲቭ ስለሚሆን እየጨመረ ስለሚመጣ ቼንጅ ኦፍ ቴምፕሬቸር ፖዚቲቭ ነው which means ፖዚቲቭ ኪው ይኖረናል ማለት ነው። ፖዚቲቭ ኤነርጂ ይኖረናል። አስተውሉ። ኩሊንግ ከርቭ ላይ ስትመጡ ደግሞ ቼንጅ ኢን ቴምፕሬቸሩ ኔጌቲቭ ነው ምክንያቱም ቴምፕሬቸሩ እየቀነሰ ስለሆነ ኔጌቲቭ ይመጣል። so which means ኔጌቲቭ ኪው ይኖረናል ማለት ነው። ኔጌቲቭ ኪው ማለት we just remove heat energy የሚለውን የሚገልጸው፣ ፖዚቲቭ ኪው ሲሆን ደግሞ we add heat energy። so አስተውሉ። በቀይ እዚህ ጋር ያስቀመጥኳቸው ፓርቶች ላይ we use mc change in t። ነገር ግን change of state የሚካሄድባቸው ላይ we said that temperature remains constant። change of state የሚካሄድበት ሞመንት ላይ ቴምፕሬቸር ምንድነው ብለናል? ኮንስታንት ነው ብለናል። ስለዚህ አሁን እነዚህን ሁለቱን ፎርሙላ እንጠቀም ብትሉ ቼንጅ ኢን ቴምፕሬቸር የለም፣ ቼንጅ ኢን ቴምፕሬቸር የለም፣ ኮንስታንት ነው። ቼንጅ ኢን ቴምፕሬቸር ዜሮ ይሆንባቸዋል። ዜሮ ስለሚሆን ይሄ ኪው ዜሮ ነው የሚሆነው። so we have to use another ኢነርጂ ያስፈልገናል። ነገር ግን በዚህ ካልኩሌት ማድረግ አንችልም። እነዚህ የምንጠቀመው to calculate the amount of energy to change temperature ነው። ቴምፕሬቸር ለመጨመር ወይም ለመቀነስ የሚያስፈልገውን መሰጠት ያለበት ወይም መወሰድ ያለበት ሂትን ነው የሚነግረን። ሶ
ቼንጅ ኦፍ ስቴትን ለማካሄድ የሚያስፈልገውን ሂት ለማውራት we have to know about latent heat ምን እንደሆነ ማውራት አለብን። so let's talk about latent heat. latent heat and specific latent heat ምን እንደሆነ እናውራ። specific latent heat. This one denoted by letter L. so latent heat እና specific latent heat ከማውራታችን በፊት specific heat capacity እና heat capacity ምን ማለት እንደነበር ሪማይንድ ላድርጋችሁ። specific heat capacity small c ነች ብለናል። heat capacity ስንል ደግሞ capital C ነው። these two things refers the amount of energy amount of heat ነው የሚገልጹት amount of heat to change temperature. አስተውሉ the amount of heat to change temperature we call it what? specific heat capacity and heat capacity እንለዋለን። the amount of heat required to change the temperature of the body by 1 degree Celsius ብለናል። so to change the temperature by 1 degree Celsius so የኦብጀክቱን ቴምፕሬቸር በ1 ዲግሪ ሴልሺየስ ለመቀየር ወይም ለመጨመር የሚያስፈልገን የሂት መጠን ምን ብለናል? ስፔሲፊክ ሂት ካፓሲቲ ወይም ሂት ካፓሲቲ ማለት እንችላለን። ስፔሲፊክ ስንል ፓርቲኩላር 1 ኪሎ ግራም ብለን አውርተናል። ሂት ካፓሲቲ ሲሆን ፎር ዘ ሆል ቦዲ ብለን አውርተናል። ፎር ዘ ሆል ቦዲ ሲሆን ሂት ካፓሲቲ ሲሆን ስፔሲፊክ ሂት ካፓሲቲ ሲሆን ፎር 1 ኪሎ ግራም ኦብጀክት ነው። both measures the amount of heat required to rise the temperature of the body by 1 Celsius so ሁለቱም የሚገልጹልን የኦብጀክቱን ቴምፕሬቸር በ1 ሴልሺየስ ለመጨመር የሚያስፈልገንን የሂት መጠን ነው። ስፔሲፊክ ሲሆን ፎር 1 ኪሎ ግራም ሲሆን ሂት ካፓሲቲ ሲሆን ፎር ዘ ሆል ቦዲ ይሆንላቸዋል። so now let's talk about latent heat and specific latent heat እናውራ። ሁለቱም ምንድነው ሜዠር የሚያደርጉልን? they are the measure of the amount of heat required amount of heat required the amount of heat required to change the state of the body ነው። የኦብጀክቱን ምን ለመቀየር ስቴቱን ለመቀየር የሚያስፈልገን የሂት መጠን latent heat እና specific latent heat ብለን እንጠራዋለን። the amount of heat required to change state እነዚህ ሁለቱ ስቴትን ለመቀየር የሚያስፈልገን የሂት መጠንን ነው የሚገልጹልን። specific heat capacity እና heat capacity ግን the amount of heat required to change temperature ነው። አስተውሉ እነዛ ሁለቱ ቴምፕሬቸር ለመቀየር ሲሆን እነዚህ ደግሞ ስቴትን ለመቀየር የሚያስፈልገንን ኢነርጂ ይነግሩናል። so when you say specific particularly ለስንት ኪሎ ግራም ኦብጀክት ነው? ለ1 ኪሎ ግራም ኦብጀክት የሚያስፈልገንን የሂት መጠን ነው። latent heat ስንል the whole body ነው። the whole body ከአንድ ስቴት ወደ ሌላ ስቴት ለመቀየር የሚያስፈልገን የሂት መጠን latent heat እንለዋለን። 1 ኪሎ ግራም ኦብጀክትን ስቴት ለመቀየር ደግሞ specific latent heat ብለን እንጠራዋለን ማለት ነው። I hope እነዚህ ሁለቱ አይዲያዎች ግልጽ እንደሆኑ ተስፋ አደርጋለሁ። okay so latent heat እና specific latent heat ይሄን ይመስላል። so the amount of energy required to change state Q can be calculated using ml እንጠቀማለን። ስለዚህ mlን ይሄ የምንጠቀመው to change what state ለመቀየር የሚያስፈልገንን የሂት መጠንን ነው። this is what we call it amount of heat required to change state ለመቀየር ሲባል ml mass times specific latent heat of the body እንጠቀማለን። so ከዚህ ፎርሙላ ላይ እንደምትረዱት the SI unit of specific latent heat ለመፈልግ over m ብታደርጉ Q over m ይሆናል። ስለዚህ Q ማለት ደግሞ ዩኒቱ ጁል ነው። m ማለት ደግሞ ማስ ነው ዩኒቱ which is ኪሎግራም ነው። so ጁል per ኪሎግራም ይሆናል። ለምሳሌ አንድ ኦብጀክት latent heat if I say the latent heat of the object is 2 million which is 2 times 10 to the power of 6 ጁል per ኪሎግራም ነው ካልኩኝ ምን ማለት ነው? 1 ኪሎ ግራም የሆነ ያን ሰብስታንስ ካለበት ስቴት ወደ ሌላ ስቴት ለመቀየር ምን ያህል ሂት ይፈልጋል ማለት ነው? 2 ሚሊዮን ጁል ሂት ኢነርጂ ይፈልጋል የሚለውን ነው የሚገልጽልን ማለት ነው for particular 1 kilogram object. so this is known as specific latent heat እንለዋለን። so አስተውሉ specific latent heat የሚገልጽልን the amount of heat required to change the state of 1 kilogram substance from one state to another state አስተውሉ። so እዚህ ጋር change of state ሲካሄድ እዚህኛው ፕሮሰስ ላይ እዚህኛው ላይ አንድ change of state አለን። እዚህ ጋር ሁለተኛው change of state እዚህ ጋር አለን። እዚህ ጋር another change of state አለን። እዚህ ጋርም change of state አለን። ስለዚህ ስቴት ለመቀየር የሚያስፈልገን የሂት መጠን Q ml ብለን መፈለግ እንችላለን። this gives us the amount of energy required to change state at constant temperature ኮንስታንት ሆኖ ስቴቱን ለመቀየር የሚያስፈልገንን የሂት መጠን ይሰጠናል ማለት ነው። አስተውሉ። ኦኬ ሶ እዚህ ጋር ሜልቲንግ አለ፣ ቦይሊንግ አለ። do you think ለሜልቲንግ እና ለቦይሊንግ the same energy የምንጠቀም ይመስላችኋል?
ሶ አስተውሉ። ዊ ካንት ተመሳሳይ ኢነርጂ መጠቀም አንችልም። ለምን? ሜልቲንግ ስንል ላይክ ዊ ኒድ ቱ ብሬክ ዘ ቦንድ። ሶሊዱን ወደ ሊኩዊድ ለመቀየር ዊ ኒድ ቱ ጀስት ብሬክ ዘ ቦንድ። ቦንዱ ምን ማድረግ ብቻ የሚጠበቅብን ብሬክ ማድረግ ነው። ቦይል ለማድረግ ግን ላይክ ቶታሊ ጋዝ ላይ ያለው ቦንድ ኦልሞስት ኔግሊጅብል ዜሮ ነው ብለን ስለምናስብ ሊኩዊዱ ላይ ያለው ቦንድ ዲስትሮይድ መሆን አለበት። ስለዚህ ሜልቲንግ ላይ ጀስት ብሬኪንግ ኦፍ ቦንድ ስለሚካሄድ፣ ቦይሊንግ ላይ ደግሞ ዲስትሮይንግ ቦንድ ነው የሚካሄደው። ስለዚህ ሁለቱ እኩል አማውንት ኦፍ ኢነርጂ አይፈልጉም። ስለዚህ ላተንት ሂት ለስንት ይከፈላል? ለሁለት እንከፍለዋለን። የመጀመሪያው ላተንት ሂት ኦፍ ፊውዥን እንለዋለን። ላተንት ሂት ኦፍ ፊውዥን ወይም ሜልቲንግ የምንለው ነው። ፊውዥን ወይም ሜልቲንግ ሲሆን፣ ሌላኛው ደግሞ ላተንት ሂት ኦፍ ቬፖራይዜሽን ብለን እንጠራዋለን። ቬፖራይዜሽን ምንለው ነው ወይም ቦይሊንግ ምንለው ነው። ሜልቲንግ ኢት ሪፈርስ ፊውዥን ማለት ሜልቲንግን ነው የሚገልጽልን። ቬፖራይዜሽን ደግሞ ምን ብለን እንጠራዋለን? that is known as boiling። ኦኬ ሶ ላተንት ሂትን ለእንደዚህ በሁለት ከፈል ነው። ሶ ስፔሲፊክ በሚለው እንግለጸው። እሺ ስፔሲፊክ በሚለው እንግለጸው። ስፔሲፊክ ላተንት ሂት ኦፍ ፊውዥን፣ ስፔሲፊክ ላተንት ሂት ኦፍ ቬፖራይዜሽን አይዲያው ደሴም ነው። ጀስት 1 ኪሎግራም ማለት ነው። ሶ ላተንት ሂት ኦፍ ሜልቲንግ ወይም ፊውዥን የሚገልጽልን the amount of heat required to change 1 kilogram solid to a liquid። ከምን ወደ ምን? ከሶሊድ ወደ ሊኩዊድ ለመቀየር የሚያስፈልገን የሂት መጠን ላተንት ሂት ኦፍ ፊውዥን እንለዋለን። ላተንት ሂት ኦፍ ቬፖራይዜሽን የምንለው ደግሞ to change liquid to gas። ሊኩዊድን ወደ ጋዝ ለመቀየር 1 ኪሎግራም ሊኩዊድን ወደ ጋዝነት ለመቀየር የሚያስፈልገን የሂት መጠን ደግሞ ስፔሲፊክ ላተንት ሂት ኦፍ ቬፖራይዜሽን ማለት እንችላለን። ስፔሲፊክ ላተንት ሂት ኦፍ ቬፖራይዜሽን it measures the amount of heat required to change liquid 1 kilogram liquid to liquid gaseous state so ላተንት ሂት ኦፍ ፊውዥን እና ቬፖራይዜሽን አይ ሆፕ ግልጽ ነው ብዬ አስባለሁ። ፊውዥን ስንል ከምን ወደ ምንድን ነው? ከሊኩዊድ ወደ ከሶሊድ ወደ ሊኩዊድነት። ቬፖራይዜሽን ስንል ደግሞ ከሊኩዊድ ወደ ጋዝነት ለመቀየር የሚያስፈልገንን የሂት መጠን ነው የሚገልጽልን ማለት ነው። ሶ what do you think? ከሶሊድ ወደ ሊኩዊድ ወይስ ሊኩዊድን ወደ ጋዝ መቀየር ይከብዳል ካልን ሊኩዊድ ወደ ጋዝ። ምክንያቱም ይህኛው ዲስትሮይ ማድረግ አለብን። ሊኩዊዱ ላይ ያለው ቦንድ ሙሉ ለሙሉ ጠፍቶ ወደ መቀየር አለበት ወደ ጋዝ። ስለዚህ ማወቅ ያለባችሁ ለአንድ ኦብጀክት የአንድ ሰብስታንስ ላተንት ሂት ኦፍ ቬፖራይዜሽኑ ከላተንት ሂት ኦፍ ፊውዥኑ ይበልጻል። አስተውሉ። አሁን ውሃን በረዶን ከማቅለጥ እንዲሁም ውሃን ለማትነን ሞር ሂት ይፈልጋል ማለት ነው። ለማትነን ከማቅለጥ የበለጠ ለማትነን ሞር ይፈልጋል። ሶ የውሃን እንደዚህ ኤክስፕረስ ማድረግ እንችላለን ማለት ነው። አስተውሉ። ሶ ለማትነን ሞር ሂት ኢነርጂ ሪኳየርድ ያደርጋል፣ ከኛ ይጠይቀናል ማለት ነው። try to memorize this point. so the other thing is like ሌላኛው ፖይንት እዚህ ጋር ያው ለማቅለጥ ፊውዥን ስለሆነ ለማቅለጥ የተጠቀምነውን ሂት መጠን MLF ብለን ካልኩሌት ማድረግ እንችላለን። ላተንት ሂት ኦፍ ፊውዥንን ወስደን to melt this one okay ስቴትን ሜልት ለማድረግ ወይም ፊውዥን ለማቅለጥ ነው። እንዲሁም ለማትነን ወደ ጋዥየስ ስቴት ለመቀየር ደግሞ we need to use MLV ቬፖራይዜሽንን እንወስዳለን። ለማትነን የሚያስፈልገን የሂት መጠን ለመጠቀም so this is how we calculate the amount of heat required to change state for solid to liquid and liquid to gas. This is how it works okay so I hope ግልጽ ነው ብዬ አስባለሁ። so እዚህ ሂቲንግ ከርቭ ላይ እንምጣና እናውራ እስቲ። so እዚህ ጋር ከሶሊድ ወደ ሊኩዊድ ለመቀየር የምንወስደው የሂት ኢነርጂ መጠን QMLF ብለን ካልኩሌት እናደርጋለን። so የምንጠቀመው የሂት መጠን ላተንት ሂት ኦፍ ፊውዥንን ነው የሚገልጽልን። so እዚህ ጋር ደግሞ ወደ ጋዥየስ ለመቀየር የምንጠቀመው የሂት መጠን MLV ይሆናል። ይሄ ወደ ቬፖራይዜሽን ለመቀየር የሚያስፈልገንን ሂት ነው የምንጠቀመው። ላተንት ሂት ኦፍ ቬፖራይዜሽንን እንወስዳለን። ወደዚህኛው ፕሮሰስ እንምጣ እስቲ ሪቨርስ። ሶ ከጋዝ ወደ ሊኩዊድ ስንቀይረው የሚያስፈልገን ማስወጣት ያለብን የሂት መጠንን ለመፈለግ MLV እንጠቀማለን። እዚህኛው ላይ እና ይሄና ይሄ የሚለያቸው ምንድነው? ይሄኛው ኔጌቲቭ ነው፣ ሉዝ ነው፣ ሂት ኢነርጂ ሪሙቭድ ነው መሆን ያለበት። እዚህኛው ላይ ግን ሂት ኢነርጂ አድ ነው የሚደረገው። ስለዚህ መወገድ ያለበትን የሂት መጠን ነው የሚነግረን። ለምሳሌ አንድ ሊኩዊድ ላይ 50,000 ሂት ኢነርጂ ሰጥተን ጋዝ ካረግነው ጋዝ ከሆነ በኋላ 50,000 መልሰን ብንወስድበት ሊኩዊዲፋይ መሆኑ አይቀርም። ስለዚህ ከሊኩዊድ ወደ ጋዝ ሲሆን አዲንግ ሂት ኢነርጂን ነው የምንጠቀመው።
ከጋዝ ወደ ሊኩዊድ ሲሆን ሪሙቪንግ ሂት ኢነርጂ ስለሆነ ኔጌቲቭ ብለን እንገልጿለን። the same ፎርሙላ መጠቀም ግን እንችላለን። it doesn't matter the same magnitude ይኖራቸዋል። the only thing they have different sign which means positive and negative don't forget that. so ከሊኩዊድ ወደ ሶሊድም ስንጠቀም q equals to mlf ይሆናል ፊውዥን። እዚህኛው ላይ ሪሙቪንግ ስለሆነ ኔጌቲቭ ይኖራል ቫልዩ፣ እዚህኛው ላይ ግን ፖዚቲቭ ብለን አውርተናል። ይሄኛው ፖዚቲቭ ነው አዲንግ ኦፍ ሂት ኢነርጂ አዲሽን ኦፍ ሂት ኢነርጂ ስለሆነ አሁን በረዶን ለማቅለጥ ሂት እንሰጠዋለን እና ለማቅለጥ ውሃን ግን በረዶ ለማድረግ we take heat energy ማለት ነው። የሰጠነው ሂት ኢነርጂ ውሃው ላይ ስትመልሱ በረዶ ይሆናል ማለት ነው። ሪሙቪንግ ኦፍ ሂት ኢነርጂ ሲሆን ማይነስ ይሆናል፣ አዲንግ ኦፍ ሂት ኢነርጂ ሲሆን ፖዚቲቭ ይሆናል። አይ ሆፕ ይሄ አይዲያ ግልጽ እንደሆነላችሁ ተስፋ አረጋለሁ። እሺ አሁን ደግሞ ኤግዛምፕሎችን እንይ። የመጀመሪያው ኤግዛምፕል ምን ይላል? calculate the heat energy required to melt a 2 gram of gold at its melting point, and the latent heat of fusion of gold is 63,700 joule per kilogram ተሰጥቷቸዋል። so now we have the substance gold የተሰጠን። አሁን ጎልድ ምን ለማድረግ ነው የፈለግነው? ሜልት ለማድረግ ቼንጅ ኦፍ ስቴት ነው። ሁለት አይነት ሂት ፎርሙላ እንዳለን አይተናል። የመጀመሪያው ፎርሙላ ሂት ቼንጅ ኦፍ ስቴት ለማካሄድ q equals to mc change in t ብለናል። ይሄ ቴምፕሬቸር ለመቀየር የሚያስፈልገውን ሂት ይሰጠናል። ስቴትን ለመቀየር ሲሆን ደግሞ ml። ክሊርሊ መጀመሪያ አንደርስታንድ ማድረግ ያለባችሁ ጥያቄው ላይ ምን እየተካሄደ ነው? ቼንጅ ኦፍ ስቴት ወይስ ቼንጅ ኦፍ ቴምፕሬቸር? አሁን እዚህ ጋር ሜልት እያለ ነው። ቼንጅ ኦፍ ስቴት ነው። ml የሚለውን ፎርሙላ እንጠቀመው። first let's write the givens. we have given mass ተሰጥቷቸዋል። ማሱ የጎልድ ማስ 2 ግራም ተሰጥቷቸዋል። but we need to change this one into kilogram. በአንድ ሺህ ስታካፍሉት 0.002 ኪሎ ግራም ይሆንላቸዋል ማለት ነው። 0.002 ኪሎ ግራም ይሆንልናል። then its melting point ላይ latent heat of fusion ተሰጥቷቸዋል። ፊውዥን ማለት ከሶሊድ ወደ ሊኩዊድ ለመቀየር የሚያስፈልገው የሂት መጠን ነው የሚነግረን። ይሄ ማለት 1 ኪሎ ግራም የሆነ ጎልድ ከሶሊድ ወደ ሊኩዊድ ለመቀየር 63700 ጁል ሂት ኢነርጂ ይፈልጋል። that is its specific specific latent heat of fusion እንለዋለን። the amount የተጠየቅነው amount of heat ነው q ነው። to calculate q here there is change of state, therefore the temperature is constant, so we just use mlf ብለን ነው የምንወስደው። mlf like ፕላስ አድርጋችሁ ከፈለጋችሁ ፕላስ አድርጋችሁ change of temperature ያለውን ደግሞ mc change in ማለት እንችላለን። ነገር ግን there is no change in temperature፣ ስለዚህ this one becomes 0 ማለት እንችላለን። ስለዚህ ማሱ 0.002 ኪሎ ግራም ሲሆን ሲባዛ በ63700 ጁል ፐር ኪሎግራም ታባዙታላችሁ። ጁል ፐር ኪሎግራም። ስለዚህ ኪሎግራም በኪሎግራም ይጣፋላችኋል። ሁለቱ ነጥቦች በሁለቱ ዜሮ ቢወጡላችሁ 637 በ0.2 ስታባዙት 2 14 1 አለኝ 6 7 1 አለኝ 10 ስንት ነው የሚሆነው? 12 ይሆንላችኋል። ነጥብ አለን እዚህ ጋር this much joule heat energy ይፈልጋል ማለት ነው። ስለዚህ ይሄን ያህል 2 ግራም የሆነችዋን ጎልድ በ127.4 ግራም ጁል ሂት ኤነርጂ ሜልት ማድረግ እንችላለን። 1 ኪሎ ግራም ግን ቢሆን ይሄን ያህል ሂት ነበር የሚመጣልን 63700 ነበር የሚመጣው 1 ኪሎ ግራም ቢሆን። አሁን ግን ከ1 ኪሎ ግራም ያነሰ ስለሆነ ሂት ኤነርጂውም ከዚህ ያነሰ ነው የሚሆነው 127.4 ጁል ይሆናል። አስተውሉ። always change in temperature ካለ ይሄን ፎርሙላ እንጠቀማለን። change of state የሚካሄድበት ላይ የሚያስፈልገን ሂት ደግሞ በml ካልኩሌት ማድረግ እንችላለን። okay, there is also another example. It says calculate the heat energy liberated when 0.02 kilogram of aluminum freeze at its freezing point ነው የሚለው። now it's all about freezing, change of state እያወራን ነው። ስለዚህ እዚህ የተሰጠን ማሳችን 0.025 ኪሎግራም ነው። that's the mass of aluminum 0.25 ኪሎግራም ተሰጥቷቸዋል። then ይሄ የአልሙኒየም latent heat of fusion አሁን ፍሪዝ ለማድረግ ነው። ፍሪዝ ለማድረግ ማለት ከሶሊድ ወደ ሊኩዊድ ምን ብለናል? that's melting ነው። the reverse process ደግሞ from liquid to solid ደግሞ that is known as freezing ይባላል። ስለዚህ አሁን ሶሊድ እና ሊኩዊድ ነው ሪሌት የሚያደርግ ከሆነ ፊውዥን ነው የምንወስደው። ስለዚህ 390,000 ጁል ፐር ኪሎግራም። አሁን በዚህ ጊዜ የምናስበው ሪቨርስ አድርገን ነው። አሁን ከሶሊድ ወደ ሊኩዊድ ሲሆን ሂቲንግ ኢፌክት ነው፣ ሂት ኢነርጂ ነው የምንጨምረው። ዲስ ማች ሂት ኢነርጂ 1 ኪሎግራም ላይ ስንጨምር ይቀልጣል ነው የምንለው። ሪቨርስ ከሊኩዊድ ወደ ሶሊድ ግን ስናወራ 1 ኪሎግራም የሆነ ሊኩዊድ አልሙኒየም ቢኖረን ከሱ ላይ 390,000
ጁል ሂት ኢነርጂ ስናስወጣ ብለን ነው የምናስበው። ስለዚህ ያው ሪሙቪንግ ኦፍ ሂት ኢነርጂ መሆኑን አስተውሉ። ስለዚህ ምን ያህል ሂት ኢነርጂ ሊበሬትድ መሆን አለበት ነው ጥያቄ። ስለዚህ አሁንም በሶሊድ እና በሊኩዊድ መካከል ስለሆነ ሪሌሽንሺፑ ኤምኤልኤፍን እንወስዳለን። ሶ ሂር ማስ ኦፍ አልሙኒየም ኢዝ ጊቨን ባይ 0.025 ኪሎግራም ሲሆን and the mass of the latent heat of fusion for aluminum is 390,000 ጁል ፐር ኪሎግራም ነው። ሶ ኪሎግራም በኪሎግራም ይጣፋላችኋልና ከዛን ሁለቱን ነጥብ ለማውጣት 20 እናጠፋለን። ስለዚህ 3900ን በሁለት ማባዛት በቀላሉ ይሄ 0 ይሆንላችኋል። 0 ሁለት ጊዜ 18 አንድ አለኝ 6 7 7800 ይሆንላችኋል። ስለዚህ 7800 ጁል ሂት ኢነርጂ ሊብሬት ማድረግ አለበት ወይም ጊቭ አውት ሪሙቭድ መደረግ አለበት ማለት አለብን። ሪሙቭድ መደረግ አለበት። we don't have to make it positive as it is. ወይም easily the amount of heat energy must lose from the body should be what? negative 7800 ጁል ብለን በኔጌቲቭ ፎርም እናስቀምጠዋለን። ኔጌቲቭ መሆኑ ምንድነው ኢምፕላይ የሚያደርግልን? the object lose ሲያደርግ ነው ፍሪዝ የሚያደርገው የሚለውን ለመግለጽ ያገለግለናል ማለት ነው። ኦኬ አንድ የመጨረሻ ኤግዛምፕል እኔ so it says calculate the heat energy required to increase the temperature of 400 gram. Increase 400 gram of water from 30 degrees Celsius to 130 degrees Celsius. አሁን በዚህ ጊዜ ልብ ብላችሁ ማስተዋል ያለባችሁ ነገሮች ኮመን ሰብስታንስ ዋተር አለን። የውሃ at STP ላይ ወይም ስታንዳርድ ቴምፕሬቸር ኤንድ ፕሬሸር ወይም ሳፕ ቫልዩ ላይ ስታንዳርድ ፕሬሸር ላይ ስታንዳርድ አትሞስፌሪክ ፕሬሸር ላይ ውሃ ከ0 ዲግሪ ሴልሺየስ በታች ከሆነ ምን ይሆናል? ሶሊድ ስቴት ላይ ነው የምናገኘው። ሶሊድ ኢን ዘ ፎርም ኦፍ አይስ ነው። በ0 እና በ100 ዲግሪ ሴልሺየስ መካከል ደግሞ we will find it in as a liquid form. በሊኩዊድ ስቴት እናገኘዋለን። above 100 ዲግሪ ሴልሺየስ ሲሆን ደግሞ ማወቅ ያለባችሁ ምን እንደሚሆን gaseous state steam form እንደምናገኘው እንዳትረሱ። ሶ አሁን እዚህ ጋር ምንድነው የሚለው calculate the heat energy required to increase the temperature of 400 gram of water from 30 degrees Celsius to 130 degrees Celsius ነው የሚለው። ሶ አሁን እንደዚህ አይነት ጥያቄ ሲሰጥ first of all you have to determine at the first temperature at what state it will exist የሚለውን ማወቅ አለብን። 30 ዲግሪ ሴልሺየስ ማለት በ100 እና በ0 መካከል ነው። ስለዚህ ሊኩዊድ ስቴት ላይ ነው ያለው። በዚህ ጊዜ ሊኩዊድ ስቴት ላይ ይገኛል ማለት ነው። 130 ዲግሪ ሴልሺየስ ደግሞ above 100 ስንል gaseous state ነው። this is gaseous state ላይ ይገኛል። ሶ ከሊኩዊድ ወደ ጋዝነት ተቀይሯል። ክሊርሊ እንደምናየው ቼንጅ ኦፍ ስቴት አካሂዷል ማለት ነው። እንዲሁም ቴምፕሬቸሩን ምን አድርጓል ማለት ነው? ጨምሯል። ስለዚህ በዚህ ጊዜ ምን ያስፈልገናል? ቼንጅ ኦፍ ስቴትም ቼንጅ ኦፍ ቴምፕሬቸርም ስለተካሄደ የተለያዩ ስቴፖችን በስቴፕ እየከፋፈልን ነው የምንሰራው። so the given mass of the water is like 400 gram ነው የተሰጠን። 400 ግራም ወደ ኪሎግራም ለመቀየር በ1000 እናካፍለዋለን። 0.4 ኪሎግራም ውሃ ተሰጥቷቸዋል። ሌላ የተሰጠን given initial temperature 30 degrees Celsius ነው። final temperature ደግሞ it just increased to 130 degrees Celsius now. And the other thing is the specific capacity of water. የውሃ specific capacity ስንት ነው? 4200 joule per kilogram Kelvin now. That's the amount of specific capacity for water. The other one is specific capacity of steam now. የsteam specific capacity ስንት ተሰጥቷቸዋል እዚህ ጋር? 2080 joule per kilogram Kelvin ነው። ሌላ የተሰጠን ምንድነው? latent heat of vaporization ነው። For water, የውሃ latent heat of vaporization it's given by 2.5 times 10 the power of 6 joule per kilogram ተሰጥቶናል ማለት ነው። so አሁን required ምንድነው? the total amount of heat energy we just use to change the temperature from 30 to 130 ማለት ነው። so አሁን እዚህ ጋር we need to divide the stage first like ከሊኩዊድ ወደ ጋዝነት ተቀይሯል። ነገር ግን ከሊኩዊድ ወደ ጋዝ ከመቀየሩ በፊት ምን ላይ መድረስ አለበት? ቦይሊንግ ፖይንት መድረስ አለበት ቦይል ከማድረጉ በፊት። so in the first stage we have to say the amount of heat required from 30 to increase the temperature from 30 to 100 መጀመሪያ ቦይሊንግ ፖይንት ማድረስ አለብን። የውሃ ቦይሊንግ ፖይንት 100 ስለሆነ ከ30 መጀመሪያ ከኢኒሻል ቴምፕሬቸሩ ከ30 100 መድረስ አለበት። so ይሄን ለማድረግ we need to change temperature። ምንድነው እየተካሄደ ያለው? change in temperature ነው። ቴምፕሬቸሩን መጨመር ብቻ ነው የምንፈልገው። so በምን ያህል ነው የጨመረው? ከ100 ላይ 30 ስትቀንሱ በ70 ዲግሪ ሴልሺየስ ለመጨመር ነው አላማችን which means 70 ኬልቪን ማለት እንችላለን። it doesn't matter
ሶ በ70 ሴልሺየስ ወይም በ70 ኬልቪን ለመጨመር የሚያስፈልገውን ሂት መፈለግ አለብኝ። ፈርስት ሌትስ ሴይ ዲስ ኢዝ Q1 ብለን እንውሰድ። ሁሌ መርሳት የሌለባችሁ ነገር ቴምፕሬቸር ለመጨመር ከሆነ we use Q equals to MC change in T ነው። ቴምፕሬቸር ለመጨመር ስቴት ለመቀየር ሲሆን ደግሞ ML የሚለውን ፎርሙላ ነው የምንጠቀመው። ስለዚህ እዚህ ጋር ቼንጅ ኦፍ ዋት ነው ቴምፕሬቸር ስለሆነ Q1 የምንፈልገው በመጀመሪያ በዚህኛው ፎርሙላ ነው MC ዴልታ ቲ ብለን እንወስዳለን። ሶ ሊኩዊድ ስቴት ስለሆነ ግን የውሃን ስፔሲፊክ ሂት ካፓሲቲ እንወስዳለን የሊኩዊድ ዋተርን። ሶ ማሱ ስንት ተሰጥቷቸዋል? 0.4 አለኝ። ስፔሲፊክ ሂት ካፓሲቲ ኦፍ ዋተር 4200 ጁል ፐር ኪሎግራም አለኝ። ዩኒቱን እንዳለ ሆኖ ኦብቪየስሊ ጁል ነው ፋይናል አንሰራችን። ቼንጅ ኦፍ ቴምፕሬቸር እዚህ ጋር የሁለቱን ቼንጅ አይደለም የምንወስደው፣ አስተውሉ። የምትወስዱት በዚህ ስቴጅ ላይ ያለችዋን ቼንጅ ብቻ ነች። 70 ነው የምንወስደው፣ አስተውሉ። 70 ኬልቪን እንወስዳለን፣ አስተውሉ። ዩኒቱ የዚህኛው ዩኒት ጁል ፐር ኪሎግራም ኬልቪን ነው። ከዚህኛው ማስ ኪሎግራም ጋር ሲጣፋና ከዚህ ኬልቪን ጋር ሲጣፋ ጁል ብቻ ስለሚቀረን ነው ጀስት ጁል ብለን መግለጽ የምንችለው ኢዝሊ። አይ ሆፕ አይዲያው የዩኒታ ሲምፕሊፋይ ስናደርገው እንዴት እንደገባችሁ ተስፋ አደርጋለሁ። ሶ እቺ 0 ሲጠፋ ፖይንቷ ትወጣለች። ስለዚህ 4 ጊዜ 7 ስንት ይሆንልናል? 28። 42ን በ28 ማባዛት ነው በቀላሉ። ይሄን ስታባዙ ስንት ይመጣላችኋል? የመጀመሪያው ስቴጅ ላይ ስንት ይመጣል? 117,600 ጁል ሂት ይፈልጋል። ይሄ ምን ለማድረግ ነው? ቦይሊንግ ፖይንት ለማድረስ የሚያስፈልገን የሂት መጠን ነው። አሁን ምን ላይ ደረስን? ልክ 100 ዲግሪ ሴልሺየስ ላይ ደርሰናል። 100 ዲግሪ ሴልሺየስ ላይ ዋትስ the next thing will occur? change of state ነው። ሶ አሁን ሰከንድ ስቴጅ ላይ ደረስን። ቦይሊንግ ፖይንት ካደረስን በኋላ ሶ at boiling point we will change the state of the water. so 100 ዲግሪ ሴልሺየስ ላይ there is like change of state will takes place. ስቴት ይቀየራል በዚህ ሞመንት ላይ። አስተውሉ። ስቴጅ ስንከፋፍል የመጀመሪያው ቼንጅ ኦፍ ስቴት እስከሚካሄድበት ፖይንት መድረስ አለበት። ሜልቲንግ ከሆነ ሜልቲንግ ፖይንት እስኪደርስ፣ ቦይሊንግ ከሆነ ቦይሊንግ ፖይንት እስኪደርስ ቴምፕሬቸሩ ማደግ አለበት። እሱ ለማድረግ ሂት ያስፈልገናል። ኤምሲ ዴልታ ቲ ብለን ፈለግን። ከዛ ልክ ቦይሊንግ ፖይንቱ ላይ ሲደርስ ቦይል ለማድረግ የሚያስፈልገንን ሂት ማወቅ አለብን። ሶ አዲስ ስቴጅ we need to make change of state። ስለዚህ የምንጠቀመው ኤምኤል ነው። አሁን ቦይሊንግ ስለሆነ ላተንት ሂት ኦፍ ቬፖራይዜሽን ፎር ዋተር ነው የምንወስደው። አስተውሉ። ሶ ማሱ ስንት ነው? 0.4 ኪሎ ግራም ነው። ላተንት ሂት ኦፍ ቬፖራይዜሽን ደግሞ 2.5 ታይምስ 10 ፓወር ኦፍ 6 ጁል ፐር ኪሎ ግራም ነው። ስለዚህ ቦይል ለማድረግ ኪሎግራም በኪሎግራም ስለሚጠፋ ቦይል ለማድረግ የሚያስፈልገኝ የሂት መጠን ደግሞ ስንት ይሆንላችኋል? ጀስት 1 ሚሊየን ይሆናል። 1 ሚሊየን ጁል ይመጣልናል። ሶ ይሄን ያህል ሂት ይፈልጋል። ምን ለማድረግ? ቦይል ለማድረግ። ደን ቦይል አድርገነዋል፣ ስቴቱን ቀይረነዋል፣ ወደ ጋዥስ ስቴት ተቀይሯል። ነገር ግን ከመቶ በላይ ሆኗል። ቴምፕሬቸሩ 130 ደርሷል። ስለዚህ 130 ሆነ ማለት ከመቶም ጨምሯል ቴምፕሬቸሩ። ሶ ዊ ሃቭ አናዘር ስቴጅ። ቦይል ካደረግነው በኋላ የጋዙንም ቴምፕሬቸር ማሳደግ አለብን። to increase the temperature from 100 degree Celsius to 130 degree Celsius ከመቶ ወደ 130 ለማሳደግ ሂት ያስፈልገናል። so in this process there is what change of temperature. so change ያደረገው ቴምፕሬቸር በስንት ነው? በ30 ለመጨመር ነው። ስለዚህ በ30 ለመጨመር የሚያስፈልገን የሂት መጠን another heat Q3 ብለን እንውሰድ። እዚህ ጋር Q2 ብለናል። ይሄን Q2 በሉት Q3 the third heat energy required to change the temperature. so we use MC change in T ነው የምንወስደው። ነገር ግን ይሄ ጋዥስ ስቴት ስለሆነ የምንጠቀመው የስቲምን ስፔሲፊክ ሂት ካፓሲቲ ነው። so ማሱ ስለማይጠፋ 0.4 ኪሎ ግራም እንወስዳለን። ስፔሲፊክ ሂት ካፓሲቲ ኦፍ ስቲም ደግሞ ስንት ተሰጥቷቸዋል? 2080 ጁል ፐር ኪሎ ግራም ኬልቪን አለን። then change in temperature ብለን የምንወስደው በዚህ ሞመንት ያለውን ቼንጅ ነው። በ30 ሴልሺየስ ወይም በ30 ኬልቪን ነው የጨመረው። ስለዚህ we need to use 30 ኬልቪን እንዳልነው ሴልሺየስ ላይ እና ኬልቪን ላይ ያለው ቼንጅ ቴምፕሬቸር ደሴም ናቸው እንዳትረሱ። ሶ ይሄን ነው ካልኩሌት ማድረግ ያለብን። ሶ 0 በነጥብ ያወጣ 12 ይመጣል። 12ን በ2080 ስታባዙት ስንት ይመጣላችኋል? 24960 ጁል ይፈልጋል ማለት ነው። ይሄን ያህል ሂት ያስፈልገናል የጋዙን ቴምፕሬቸር ለማሳደግ። ሶ እንደዚህ ሆነልን። ሶ አሁን ይሄን ካገኘን በኋላ ቶታል ሂት ኢነርጂ መፈለግ አለብን። ጨረሰን። So the total heat energy we just use in this process is we will get it by adding Q1, Q2 and Q3 together. ሶስቱን አንድ ላይ በመደመር ይሆናል። So Q1 ስንት ነው የተሰጠን?
ይመጣልን 117600 ጁል አለኝ ሲደመር 1 ሚሊዮን አለኝ 1 ሚሊዮን ጁል ደን ሲደመር 24960 ጁል አለኝ። ሶ እነዚህን በጠቅላላ ሲደምሯቸው finally you will get 1.1 approximately times 10 to the power of 6 ወይም በቀላሉ ኖርማል ሲደምሩት በትክክል ስንት ይመጣል? 1,42560 ጁል ሂት ኢነርጂ ኮንሱም ያደርጋል። በጠቅላላ ከ30 ወደ 130 ውሃን ሙቀቱን ለማሳደግ ቼንጅ ኦፍ ስቴት አካሂደን ቴምፕሬቸሩን ጨምረን ይሄናል ኢነርጂ ሰፕላይ ማድረግ አለብን ማለት ነው። አይ ሆፕ ይሄ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ስለዚህ ሁሌ ማስተዋል ያለባችሁ ቼንጅ ኦፍ ስቴትን ቼንጅ ኦፍ ቴምፕሬቸር የሚካሄድ ከሆነ ቶታል ሂት ለመፈለግ we need to take the summation of all energy to change the temperature which is ቴምፕሬቸር ለመጨመር የተጠቀመውን ሂት ኢነርጂ እንዳለ ሲደመር the energy we use to change state ለመቀየር የተጠቀምናቸውን ኢነርጂዎች መደመር ነው በጠቅላላ። ሶ የነዚህ ጠቅላላ ድምር ምን ይሰጠናል? ቶታል ሂት we use in the process ኦኬ። ሶ አትርሱ። ለምሳሌ በረዶ እንበል ከማይነስ ዲግሪ ሴልሺየስ አንድ በረዶ ወደ 150 ዲግሪ ሴልሺየስ ሙቀቱን ለማሳደግ ነው የፈለግነው በረዶ ዋተር እንበል። ስለዚህ አሁን እዚህ ጋር -5 ዲግሪ ሴልሺየስ ላይ በረዶ ነው ሶሊድ ስቴት ነው። then 150 ላይ ደግሞ ስታት ጋዥየስ ስቴት ነው ስቲም ነው። ስለዚህ ከሶሊድ ወደ ጋዝ ተቀይሯል። በመሃል ማን አለ? ሊኩዊድን እንዳትረሱት። ሊኩዊድንም አልፎ ነው የሚቀየረው ወደዛኛው ስቴት ማለት ነው። አስተውሉ። ስለዚህ ስቴጆቹ ይጨምራሉ በዚህ ጊዜ። ፈርስት ስቴጅ ምንድነው የምናደርገው? ከኔጌቲቭ 5 ዲግሪ ሴልሺየስ up to 0 ዲግሪ ሴልሺየስ ሜልቲንግ ፖይንት እስኪደርስ የሚያስፈልገን የሂት መጠን ነው። that's change in temperature ነው። ቼንጅ ያደረገው በስንት ነው? በ5 ኬልቪን ወይም በ5 ሴልሺየስ። ሶ ይሄን ለማድረግ የሚያስፈልገንን የሂት መጠን ኤምሲ ቼንጅ ኢን ቲ ብለን እንወስዳለን። ሲ ስፔሲፊክ ሂት ካፓሲቲ ኦፍ አይስን ነው የምንወስደው በዚህ ጊዜ። then the second stage ልክ ቦይሊንግ ሜልቲንግ ፖይንት ላይ ደረሰ at 0 ዲግሪ ሴልሺየስ ሜልት ያደርጋል which is change of state ይካሄዳል። change of state ይካሄዳል which means like we have to take what Q2 equals to ml ሜልት ስለሚያደርግ ፊውዥንን እንወስዳለን ማለት ነው። this is the second heat then ጋዝ መድረስ አለበት። ስለዚህ መጀመሪያ ቦይሊንግ ፖይንት ማድረስ አለብን። so third stage ላይ from 0 degree Celsius to ምን ላይ ማድረስ አለብን? 100 degree Celsius ማድረስ መቻል አለብን። ይሄኛው ለማድረግ ደግሞ change in temperature ነው በ100 ኬልቪን ጨምሯል። ስለዚህ ይሄን ለማድረግ የሚያስፈልገኝ የሂት መጠን ኤምሲ ዴልታ ቲ ብዬ ፈልጓለሁ። በዚህ ስቴት ላይ ግን ዋተር ስለሆነ የውሃን ስፔሲፊክ ሂት ካፓሲቲ ወስድና ካልኩሌት አደርጋለሁ። ይሄ ቴምፕሬቸር ለመጨመር የሚያስፈልገኝን የሂት መጠን ይሰጠኛል። then the fourth stage so at 100 degree Celsius there is change of what state ይካሄዳል። state change ያደርጋል at this moment so ወደ ጋዝነት ይቀየራል። there is another Q4 which is MLV ብለን እንሰራለን ማለት ነው። at the fifth stage ላይ we need to increase the temperature from 100 to 150 ጋዝም ሆኖ ቴምፕሬቸሩ ጨምሯል። so we have change of temperature by 50 Kelvin ለማሳደግ የሚያስፈልገንን የሂት መጠን Q5 እንለውና we take what MC change in እንወስዳለን። ስቲም ስለሆነ የስቲምን ስፔሲፊክ ሂት ካፓሲቲ እንወስዳለን። this is all about ይሄኛውን እንደዚህ አድርገን ካልኩሌት ማድረግ እንችላለን ማለት ነው። so the total heat will be the sum of Q1 Q2 Q3 Q4 and Q5 ይሆንላችኋል ማለት ነው። I hope ግልጽ እንደሆነ ተስፋ አደርጋለሁ። so this is all about change of state። ስለዚህ change of state latent heat specific latent heat አየን። እንዴት ስቴት ለመቀየር የሚያስፈልገውን የሂት መጠን እንዴት እንደምንሰራ አየን። እንዲሁም change of state እና rising temperature ሲኖር አንድ ላይ እንዴት ሶልቭ ማድረግ እንደምንችል አይተናል። so ይሄን ይመስል ነበር። በቀጣይ ቪዲዮ የመጨረሻውን ዩኒት ዌቭን ይዤላችሁ እመጣለሁ። እስከዛ መልካም ጊዜ መልካም ቆይታ ይሁንላችሁ።